ክርስቲያን ታደለ እውነቱን አጋለጠ። ክርስቲያን ታደለ በወለጋ የተካሄደውን ዘር ተኮር ጭፍጨፋ አስመልክቶ በርካታ ተከታታይ ባለው ማህበራዊ ሚዲያ ገጹ ላይ የተለያዩ ሐሳቦችን አስፍሯል። መንግስት ወንጀሉን ለመደበቅ የሄደበትን ርቀት አጋልጦ በቀጣይ መካሄድ ስላለባቸው ክንዋኔዎች አቅጣጫ አስቀምጧል። ክርስቲያን ታደለ እንዲህ ሲል ሐሳቡን ገልጿል። ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስ የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየነው ነው። ስለሆነም እንደ ህዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል። የኢትዮጵያ የህዝብ ተወካዮች ምክር ቤት ራሱ አሸባሪ ብሎ የፈረጀውን ቡድን የሽብር ጥቃት ለማውገዝ የአሰራር ደንብ የሚያጣቅስ ብቸኛው ምክር ቤት ሳይሆን አይቀርም። ፍትህ ወንጀሉንና ወንጀለኞችን በስማቸው ከመጥራት ይጀምራል። ይህና ለማድረግ የወንጀሉ ተካፋይ የወንጀለኛ ግብረ አበርነት ነው። በአማራነት የተዋርጄ በኢትዮጵያዊነቴ ልኮር አልችልም። ዛሬ አማራ የሆነ ራሱን ለመጠየቅ ጊዜ ውሰድ። ኢትዮጵያውያን ወንድሞችና እህቶች በቀና ልቦና ጉዳዮችን ለማጤን ይችን ሰዓት ይጠቀሙ። በአማራ ህዝብና ተወላጆች ላይ ሲፈጸም የኖረው ጥቃትና ወንጀል አይነትና ስፋት ምን ያህል ነው? የአንድ ህዝብ የህልውና አደጋ በየዕለቱ ከሚፈጸምበት ማንነት ተኮር ጥቃቶች ውጭ በምን ይገለጻል? የአንድ ህዝብ ህልውናዊ አደጋ መገለጫ ምንድን ነው? እየተገደለ እየተፈናቀለ ሀብት ንብረቱ እየወደመ ወደ ድህነት እየገባ ያለ አንድ ማህበረሰብ እንደ ማህበረሰብ ከውድቀት ሂደት ሊያመልጥ ይችላል? አማራና ሌሎች ኢትዮጵያውያን የአማራን የህልውና ጥቃቶች በውል ሊመክቱ የሚነሱት መቼ ነው? አገርን መውደድና ኢትዮጵያን ማስቀደም አማራነትን አያስክድም። ደህንነቱ የተጠበቀ ጠንካራ አማራ የጠንካራ ኢትዮጵያ ደህንነት ወሳኝ አቅም ነው። ጥሩ ኢትዮጵያዊ ለመሆን መጥፎ አማራ መሆን ወይም አማራነትን መካድ አይጠይቅም። በአማራና አማራነት ላይ ታውጆ የቀጠለን ጥቃት ችላ ማለት ለሀገር መቆርቆር አይደለም። የኢትዮጵያዊነት ታማኝና መሰረት የሆነው የአማራ መጠቃት የሀገር መጠቃት ነው። በአማራ ላይ የሚፈጸመውን ጥቃት መካድና መሸፋፈን ለሀገር ማሰብ አይደለም። ውሃ ሲወስድ እያሳሳቀ ነው። ቸልተኝነትና ምን አገባኝ ማለት እንደ ዋዛ መጥፋትን የመቀበል ምርጫ ነው። በአንድ ወቅት ሰፊና ጠንካራ ህዝብ የነበሩት ኩርዶች በዝምታቸው ተበትነው የመጥፋትን ሬት ተጎነጩ። የአማራ ህልውና ጥቃት ለረጅም ዘመን እየተለማመድነው ነው። ዛሬ ኢትዮጵያውያን፣ ዛሬ ብዙ አማራዎች የአማራን መጨፍጨፍ፣ የአማራን መፈናቀልና የአማራን ቤተሰቦች መበተን መስማት የሰርክ ጉዳይ ሆኖ ተለማምደውታል። መለወጥ አለበት። ለጥፋት የተዳረጉ ብዙ ማህበረሰቦች ከምክር ሳይሆን ከመከራ ተምረዋል። በርካታ አማራዎች በመላ ኢትዮጵያና በዓለም ዙሪያ ተበትነው እየኖሩ ነው። ሰዎች አማራ በመሆናቸው ምክንያት አማራ ተብለው ተለይተው ሲገደሉ፣ የዘር ማጥፋት ጦርነት ተከፍቶበት ዛሬም ቀላል የማይባል አማራ ዝምታ ውስጥ ነው። እስራኤላውያን ዘግይተውም ነቅተዋል። ብዙ አማራዎች ግን ዛሬም በዝምታቸው ገፍተዋል። በአንድ ህዝብ ላይ የሚፈጸም የህልውና ጥቃትና ዘር ማጥፋት ያንን ህዝብ በሙሉና በከፊል ከመሰየምና ከማስበየን ይጀምራል። አንድን ህዝብ መፈረጅና ማግለል በመተግበር ይገለጣል። አማራ ላይ የተከፈተ ህልውና ጥቃት አማራን በመበየን በመፈረጅና በማግለል የሚገለጥ ነው። የኢትዮጵያ ጠላቶች ሁሉ አማራን ፈርጀዋል። ጣሊያን አማራን ፈርጆታል። ጥቁር ጣሊያን የሆነው ትንግ፣ ኦነግ ሸኔና መሰሎች ጸረ ኢትዮጵያ ኃይሎች ሁሉ መነሻቸው መበየንና መፈረጅ ነው። አማራን የመበየንና የመፈረጅ ፈለግ ተከትለዋል። አማራን መፈረጅና ስም ሰጥቶ መበየን የአማራ ዘር ማጥፋት ቅድመ ሁኔታ ነው። በኦሮሚያ ክልል አማራ በማንነቱ ያልተገደለበትን ቦታና ጊዜ መለየት አዳጋች ሆኗል። በማንነት ተለይቶ መጠቃት የቡድን ስጋ ስሜትን ይቀሰቅሳል፣ በቡድን ያሰባስባል። ጥቂቶችም ቢሆኑ በአማራነት የተደራጁት ማህበርና ድርጅት ያቋቋሙት ተለይቶ መጠቃት አስግቷቸው ነው። ስለ አገር እንጂ ስለ ብሔር ጥቅምና ጉዳት አለመወገን ዝም ማለት በአማራነት ተለይቶ መጠቃትን ቢያስቀር ቀላል አማራጭ ነበር። ተለይቶ እየተጠቃ ዝም ብሎ የዳነ ህዝብ ግን የለም። በግል ኑሮና ጉዳይ ብቻ በማተኮር የተረፈ የለም። ማንነትን ለጥቃት ታሽቶና ተጠቅቶ አንተ የተረፍከው በጥቃቱ ስፍራ ባለመገኘት ብቻ እንጂ በማንነት አይደለም። በአማራ ላይ የተሰበከ የፈጠራ ጠላትነት ፍብረካና ብዬን አባት ትንግ ነው። ታሪክን ከዘመኑ መስፈሪያና አውድ አውጥቶ የአማራ ማጥቂያና ማስጠቂያ አድርጎታል። ታሪክ መማሪያ ሳይሆን የዛሬ ትውልድ የበቀል መሳሪያ እንዲሆን ተግቷል። ታሪክን ለጠላትነት የመዋል ክፉ ልማድ በኢትዮጵያ ሐውልት ቆሞለታል። ሰነድ ተጽፎለታል። የፖለቲካ ፓርቲ ተመስርቶለታል። ስርዓተ ትምህርት ተቀርጾለታል።
እነዚህ ሁሉ የአማራን ጥቃት መዋቅራዊ ስሪት ያደረጉ የፖለቲካ ደቦች ናቸው። የአማራ ህልውናዊ የጥቃት መሰረቶች እነዚህ ናቸው። እነዚህ ትርክቶች መለወጥ አለባቸው። ስሁትነታቸው ሊሻር፣ ሰነዶቻቸው ሊቀደዱ፣ የቆሙ የጥላቻ ሐውልቶች ሊፈርሱ ይገባል። ለፖለቲካ ሩቅ ልትሆን ትችላለህ። ለሰፊው የአማራ አርሶ አደር ሩቅ ልትሆን ትችላለህ። ከአማራ መወለድህ ከትውልድ ያለፈ ትርጉም አይሰጥ ይሆናል። ከኢትዮጵያዊነት ማንነት በቀር አማራነት ግድ አይሰጥ ይሆናል። የግል ኑሮን እንጂ የህዝብ ጉዳይ እንደማይመለከትህም ታምን ይሆናል። ነገር ግን አማራ የሚባል ህዝብ አማራ በመሆኑ ምክንያት በብሔሩ፣ በሃይማኖቱ፣ በቀለሙ ሲፈረጅ፣ ሲገደል፣ ሲፈናቀል፣ ቤተሰብ ሲፈርስ ሰምተሃል፣ አይተሃል። ይሄ የሚሰጥ ስሜት ምንድን ነው? አማራ መሆንህና ከአማራ መወለድህ ቢቀር የአንድ ማንነትን ተለይቶ መጠቃት ለማስቀረት ምን ማድረግ ትችላለህ? የተጠቁትን ለማቋቋም ምን ማድረግ ትችላለህ? የአማራ የህልውና ስጋት ተጨባጭ ነው። ስለ አማራ የህልውና ስጋቶች ማሳሰብና መጨነቅም ሟርት አይደለም። እንደ ትህንግ፣ ኦነግ ሸኔ ባሉት ጥላቻና ጥቃት የፖለቲካ ርዕዮተ ዓለም ሆኖ በፓርቲ ፕሮግራም ተይዞ የፖለቲካ ዓላማ ተደርጎ የተሰራበት ነው። በፖለቲካ ዓላማ ተደርጎ ከመቅጠቃት በላይ የህልውና አደጋና ጥቃት ምን ያለ ነው? የአማራ ህዝብ በእምነቱ፣ ባህላዊ አስተሳሰቡ፣ እሴቱ የተነሳ ሲጠቃ ኖሯል። ህይወት አጥቷል። አካላዊ፣ ሞራላዊ፣ ስነ ልቦናዊ፣ ቁሳዊ ግፎችና ውርመቶች ተፈጽመውበታል። በማንነቱ በአስተሳሰቡ የተፈጸሙ ናቸው። ከህልውና ጥቃት ውጪ ምንም አይነት ትርጉም አይሰጣቸውም። ኦሮሞ ወንድሞቼንና እህቶቼን እስኪ ልጠይቃችሁ። በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል፣ ወንጀሉና ወንጀለኛው በስሙ መጥራት አለበት ስንል፣ በተለይም የዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ፣ አንዳንዶች በየዋህነት ሌሎች ወንድሞቻችንን በተለይም ወንድም የሆነውን የኦሮሞ ህዝብ በመጥላትና ይኸው ህዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎች በመካድ የምናደርገው ይመስላቸዋል። ህዝብን በጅምላ በመፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው የአማራ ህዝብ መቼውም አይስተውም። የህዝባችን ሁሉና አብዝቶ የሚያስጨንቀን እኛ ልጆቹም ፍረጃና ጥላቻ ያደረሰብን መከራ ጠንቅቀን የተረዳነን። ትግላችን የፍትህ የእኩልነትና የዲሞክራሲ ነው። ጥያቄዎቻችን በግልጽ ተለይተው ያደሩ ናቸው። ፍላጎታችን ከመላው ኢትዮጵያውያን ጋር ሆነን ለሁላችንም የምትመች ጠንካራ ሀገር ማቆም ነው። ከነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለው ማንም ይሁን ከየትም እኩል የምንታገለው ነው። አማራ በማንነቱ እየተለየ እየተጨፈጨፈ መሆኑን መናገርና ይህም እንዲቆም መወትወት ምኑ ነው ሌላውን መጥላት የሚሆነው? ቢያድሎን ኖሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲያቆም በጽና ልንታገል የተገባ ነበር። እንዲያውም ከእኛ ከአማሮቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባቸው ኦሮሞ ወንድሞችና እህቶች መሆን ነበረባችሁ። ቆይ በአማርነታችን በየቀኑ ያለ ርኅራኄ እየተጨፈጨፍን ምን እንድንሆን ጠብቃችሁ ነበር? ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም። እምቢ ካላላችሁ ማን ሊል ነው?